የቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዲሬክተር ብርጋደር ጀነራል ክንፈ ዳኘው ዛሬ በቁጥጥር ስር ውለዋል። ነፃ ሆኖ የእነዚህ ሰዎችን ንጽህናን አረጋግጦ ማውጣት አይችሉም። ስለዚህ በእንደዚህ አይነት ሁኔታ ፍትህ ያገኛሉ፣ ፍትህ እናገኛለን ብለን አናስብ። ከሁለት ዓመታት በፊት መጋቢት 2010 በኢትዮጵያ ተጋርጦ በነበረው ቀውስ ምክንያት ኢህአዴግ ለውጥ ያስፈልገኛል በማለቱ ለ17 ቀናት ያካሄደው የዝግ ስብሰባን ተከትሎ የድርጅቱ መሪ የነበሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን ወርደው የኢትዮጵያ ችግር የሚያበቃለት ይመስል ኢህአዴግ አዲስ ጠቅላይ ሚኒስትር መረጥኩኝ አለ። እናም የኦህዴዱ ዶክተር አብይ አህመድ ሀገሪቱ ከገባችበት አጣብቂኝ ሊያላቅቋት ጠቅላይ ሚኒስትር ሆነው ብቅ አሉ። The ruling coalition chose Dr. Abiy Ahmed to take up the position. He said to replace Hailemariam Desalegn, who resigned last month. ጠቅላይ ሚኒስትሩ ወደ ዙፋን መምጣታቸውን ተከትሎ ታዲያ የሀገሪቱ ህዝቦች ጥያቄን ከመመለስ ጎን ለጎን የህግ የበላይነትን የማልደራደርበት ጉዳይ ነውና ህግን አስከብራለሁኝ ብለው ተነሱ። በርካቶችም ደስ አላቸው። ይሁን እንጂ የጠቅላይ ሚኒስትሩ አካሄድ በህግ የበላይነት ሽፋን የሚፈልጉትን ወደ ህግ የማቅረብና የማሳደድ እርምጃ ነው የሚሉ ወገኖች ተቃውሟቸው ለመግለጽ ብዙ ጊዜ አልፈጀባቸውም ነበር። በተለይም ጠቅላይ ሚኒስትሩ በህወሓት ሰዎች ላይ ማተኮራቸው ነገሩ ሌላ እንደሆነና ብዙ ችግር ሊያስከትል እንደሚችልም በርካቶች ሲያነሱ ቆይተዋል። ጠቅላይ ሚኒስትሩ የህግ የበላይነትን ለማስከበር በሚል ታዲያ በአቃቤ ህጋቸው አማካኝነት በህዳሴ ግድብ ፕሮጀክት የቤት ስራውን አልተወጣም ተብሎ ወደሚታማው ሜቴክ ፊታቸውን አዘሩ። እናም የኮርፖሬሽኑ ዋና ዳይሬክተር የነበሩት ጀነራል ክንፈ ዳኘው ተጠያቂ የሚሆንበት ጊዜ መጣ። ሜጀር ጀነራሉ መጀመሪያ ከኃላፊነታቸው እንዲነሱ ተደረገ። ከህዳሴ ግድብ በተጨማሪ ሜቴክ ሰራቸው የሚባሉ ኃጢአቶችም በእነ ስሎሚያን ዴደፎ ምስክርነት በሁሉም የሀገሪቱ የቴሌቪዥን ጣቢያዎች በዶክመንትሪ መልክ አየር ላይ ዋሉ። ጀነራሉ በቁጥጥር ስር መዋላቸው የሀገሪቱ ሚዲያዎች ዘገቡ። የቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዲሬክተር ብርጋደር ጀነራል ክንፈ ዳኘው ዛሬ በቁጥጥር ስር ውለዋል። የጀነራሉ መያዝን ተከትሎ ታዲያ ጀነራሉ በካቴና ታስረው ለሚዲያ ፍጆታ እንዲውል መደረጋቸው፣ ከዛ በፊት የህግ የበላይነትን መከበር አለበት ብለው አንድ ቋንቋ ሲናገሩ የነበሩት ዶክተር አብይ አህመድ እና ዶክተር ደብረ ጽዮን ልዩነት ፈጠሩ። ዶክተር አብይ አህመድ ማንም ቢሆን ማን ይጠየቃል ሲሉ፣ ዶክተር ደብረ ጽዮን በበኩላቸው ጀነራሉ መጠየቅ ካለባቸው እንዲጠየቁ ተስማምተን ስናበቃ ከተያዙበት ጉዳይ ጋር በማይገናኝ መልኩ ጉዳዩ ፖለቲካዊ ተደርጓል እና ከአሁን በኋላ በትግራይ ምድር የማይታሰብ ነው አሉ። በህግ የበላይነት ላይ ያለን ጽኑ አቋም አዲስ እንዳልሆነ ሁላችሁም ታውቃላችሁ። በሰላማዊ ሰልፍ ሳይቀር ነው ህገ መንግስታዊ ስርዓት ይከበር ብለን የጠየቅ ነው። እየተጣሰ እንዳለ ስለምናይ፣ ስለምንታዘብ፣ ስለምናውቅ ነው ይህን ያደረግ ነው። ስለዚህ ሰልፍ የሚያደረግ ነው እንደ ህዝብ ነው። በህግ የበላይነት ላይ ያለን አቋም አዲስ ሊሆን አይችልም። ምናልባት አዲስ ሊሆን የሚችለው እየተወሰዱ ካሉ እርምጃዎች ጋር ተያይዞ አሉ የምንላቸው ልዩነቶች ካልሆኑ መስተጋር በቅርቡ በኢህአዴግ ደረጃ በተጠራ አንድ መድረክ ላይም የሚጠየቁ አካላት አሉ አጥንተናል ተብሎ ሲነገረን፣ በኢህአዴግ ስራ አስፈጻሚ ደረጃም ይህ ጉዳይ ታይቷል። የነበረን አቋም ግልጽ ነው። የህግ የበላይነትማ መከበር አለበት ብለናል። በተለይ እኛም ሁሌ የምንጠይቀው ጥያቄ ስለነበረ ለሁሉም ዋስትና ሊሆን የሚችል የህግ የበላይነት ከሌለ ባለስልጣንም እየተነሳ የፈለገውን የሚያደርግበት አገር የሚሆን ከሆነ ዋስትና የለንም። ህግ እየተጣሰ ህገ መንግስት እየተሸራረፈ ሄደ ቁጥር ረሻችን ወደ ሁከትና ብጥብጥ መግባት መሆኑ ይታወቃል። ድሕሪኡ ዝረአናይም ነገራት ኣለው ካብ ሄሊኮፕተር ሞራድስ ተኣሲርካ በካቴና
ምሳና አይተታኾሰ ምሳና አገርገረ የበለ ወንሳተውን ይውየም በሰላም ይተታይዘ ሰብዚ ናካቴና ዘጥተስ ይውል ንሕና ንብሎ ፖለቲካ ጀሚሩ ኢና ንዘነካው ጀነራሉ ወደ ወህኔ ከተወረወሩ አሁን ሁለት ዓመታት ሞልቷቸዋል። በሁለት ዓመታት የክስና የፍርድ ሂደት ሳዲያ በርካታ ነገሮች አልፈዋል። የሚገርመው መጀመሪያ የ37 ቢሊዮን ብር ዝርፊያን ጨምሮ የቀረቡላቸው 14 የወንጀል ክሶች ውድቅ ሆነው አሁን ላይ 4 የወንጀል ክሶች ብቻ መቅረታቸው ነው። ይህም ታዲያ ካለማስረጃ ሰዎች አናስርም አናንገላታም ሲባል የነበረውን ነገር በበርካቶች ዘንድ ጥያቄ እንዲፈጠር ምክንያት ሆኗል። የጀነራሉ እህት ወይዘሮ ሰላማዊት ዳኘው ትግራይ ሚዲያ ሃውስ ከተባለ ሚዲያ ጋር በነበራቸው ቆይታ ጀነራሉ ስላሉበት ሁኔታና ተያያዥ ጉዳዮች ተናግረዋል። እንደ ወይዘሮ ሰላማዊት ከሆነ ጀነራሉ ከታሰሩ በኋላ ቤተሰቡ በከፍተኛ ችግር ውስጥ ይገኛል ብለዋል። የሚያሳዝነው ግን አሉ ወይዘሮ ሰላማዊት የሚያሳዝነው ጉዳዩ ከመጀመሪያው ጀምሮ ዲዛይን የተደረገ የህግ የበላይነትን ከማረጋገጥ ባለፈ ሰዎችን ለማጥቃት የታቀደ ነው አሉ። ወይዘሮ ሰላማዊት ጀነራል ክንፈን ከመጋቢት ሰባት ወዲህ በኮሮና ምክንያት የታወጀ አዋጅን ተከትሎ እንደማያገኟቸውና በስልክ ግን አልፎ አልፎ ሲደውሉ እንደሚገናኙም ተናግረዋል። ይሁን እንጂ በዚህ በኮሮና ወቅት አሁንም ቢሆን በአንድ ክፍል በርከት ያሉ ሰዎች መታሰራቸው ለጀነራሉ ጤና ስጋት አለኝ ብሏል ወይዘሮ ሰላማዊት። ሰው ከጠፋ አይጠየቅ የሚል አቋም የለኝም፣ ግን እድሜ ልካቸው ሀገርና ህዝብን ሲያገለግሉ የነበሩ ሰዎች መጨረሻቸው እንዲህ መሆኑ ያሳዝናል ያሉት ወይዘሮ ሰላማዊት አሁን መንግስት እየሄደበት ባለው የማጥቃት አካሄድ ቂመኛ ማህበረሰብ እንዳይፈጠር እሰጋለሁኝም ብለዋል። ፍትሐዊነትን ከሌለ ሚዛኑ ካልያዘ የሚቀየም ቅር የሚለው ማህበረሰብ ቤተሰብ ምክንያቱም እነዚህ ሰዎች እኮ ቤተሰብ አላቸው አይደለ? ጥላቸው ሰፊ ነው። ቤተሰብ አለ፣ ወንድም አለ፣ ጓደኛ አለ፣ ማህበረሰብ አለ። ምን አለ ቅሬታ ያሳድራል። ምናልባት አሳሪዎቹ ያስደስታቸው ከሆነ አይ ዶንት ኖ፣ በዚህ የሚደሰት ሰው ያለ አይመስለኝም። ከተደሰቱ ግን ምናልባት የራሳቸው የፐርሰናሊቲ ጉዳይ ሊሆን ይችላል። ከዚህ ምንም አላተረፉ። ወይዘሮ ሰላማዊት ቀጠሉ። እናም የሁሉም ቤተሰብ አካውንት በመዘጋቱ ለፍርድ ቤትም ሆነ ለመኖር የሚያስፈልገን ገንዘብ የለንም አሉ። የሁሉም ቤተሰብ አካውንት የተዘጋ ነው። የሁሉም ቤተሰብ አካውንት የተዘጋ ነው። ቅንነት ቢኖር ያንን አካውንት ተመርምሮ አላስፈላጊ ሀብት ካለ መክፈት ይቻል ነበረ። ግን ለሁለት ዓመታት ያክል የማንም ሰው አካውንት አልተከፈተም፣ እንደተዘጋ ነው ያለው። ምክንያቱም ሰው ሲኖር ካለሽን ሴቭ አድርገሽ ስታመም ለመታከሚያ ለአንዳንድ ነገር ብለሽ የተወሰነ ነገር ሊኖርሽ ይችላል። እሱ መጠቀም የማይቻልበት ሁኔታ ነው ያለው። ወይዘሮ ሰላማዊት ማህበረሰቡ በተለይም የትግራይ ህዝብ ከጎናችን በመሆኑ ሁሌም ኩራት ይሰማናል። ግን ደግሞ አሉ ወይዘሮ ሰላማዊት ግን ደግሞ እኛ ቤተሰቦችና እስረኞች ቅሬታ አለን። ቅሬታችንም የትግራይ ሚዲያዎች ላይ ነው በማለትም ተናገሩ። በቅርቡ የታሰሩ የፖለቲካ እስረኞች ስለነሱ በጣም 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 ድምፅ ወያነ ትግራይ ቴሌቪዥን በጣም ያስተላልፋል ይዘገባል። ፍትህ እየተባለ ለነዚህ ሰዎች ግን ከታሰሩ ሁለት ዓመታቸው እንደምን ወደ መረሳት ደርሷል። አንዳንድ ጊዜ ሰው ያስታውሳቸዋል እንጂ ተረስተዋል። አዳዲስ ኢሹ ይመጣል፣ አዳዲስ አጀንዳ ይመጣል፣ የነሱ እየተረሳ ይሄዳል። ይሄ ነው አንዱ ክፋቱ። ፍትህ በማይገኝበት ጊዜ ሰዎች አንድ ጊዜ እስር ቤት ከገቡ በኋላ ተረስተው የሚቀሩበት ፕሮባቢሊቲ በጣም ትልቅ ነው። ስለዚህ የኛ ሰዎች እየተረሱ ናቸው። ስለዚህ እኔ ሳየው ትግራይ ቲቪና ድምፅ ወያነ ለነዚህ ሰዎች ከሚዘግቡት ዘገባ ለሌሎች በቅርቡ ለእነ አቶ ልደቱ ለእነ አቶ ጃዋር የሚዘገበው በጣም ይበዛል እና እዛ ላይ በጣም ትልቅ ቅሬታ አለን። ለምንድን ነው እነዚህ ሚዲያዎችን የእነዚህ ሰዎች ችግር ካላስተላለፈ ምን ያለ መልእክት ነው የሚያስተላልፈው? ይገባናል እስሩና ወንጀላ ይገባቸዋል፣ ተቀብለነዋል የሚል መልእክት የሚያስተላልፍ ይመስለኛል። ደፈሰና ነጋት እያደሪ ተራል ይዋል ደርቲ ከኒ መሰት ደፈሰና ነጋት እያደሪ ተራል ይዋል ደርቲ ከኒ መሰት
በመጨረሻም ከመጀመሪያው ዲዛይን በተደረገና በተለያዩ ምክንያቶች እየተጓተተ ባለው የፍርድ ሂደት ፍትህ ይገኛል የሚል እምነት የለኝም ያሉት ወይዘሮ ሰላማዊት ለፍትህ ሲባል ከመሰል መጠቃቃት ተወጥቶ መንግስትም ቆም ብሎ አስቦ ሁሉም የባልድርሻ አካላት ሚናቸውን እንዲወጡ ሲሉ ጥሪ አቅርበዋል።